ሰላም ጤና ይስጥልኝ ውድ ኢትዮጵያውያን፣ እንኳን ለደብረ ታቦር በዓል በሰላም አደረሳችሁ አደረሰን። ዛሬ ስለ ደብረ ታቦር፣ ስለ ወቅታዊ ሁኔታ፣ ስለ ሀገራችንም፣ ስለ ቤተ ክርስቲያን፣ ስለ ራሳችንም የምንነጋገርበት ቪዲዮ አለን ማለት ነው። ስለዚህ እስከ መጨረሻው አብራችሁኝ እንድትቆዩ ስል በቅድሚያ በትህትና ጠይቃችኋለሁ። በተረፈ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የምስጢር ዕለት በዓል በሰላም አደረሳችሁ አደረሰን። ዛሬ ደብረ ታቦር የምስጢር ቀን ነው። ዛሬ በደብረ ታቦር የሕያዋን የሙታን ምስጢር የታየበት ከብሔረ ሕያዋን ኤልያስን ከብሔረ ሙታን ሙሴን በሕያዋን ካሉ ደግሞ በምድር ከሚኖሩ ደግሞ ዮሐንስ ጴጥሮስንና ያዕቆብን ይዞ በምስጢር የተገለጸበት ዕለት ነው ማለት ነው። በዚህም ዕለት አምስቱ የምስጢር ሰዎች ተገናኝተዋል። ይችም በኦርቶዶክሳዊ ተዋህዶ ቤተክርስቲያን አምስቱ ልዑካን ካህናት ሁል ጊዜ የጌታችንን የኢየሱስ ክርስቶስን ስጋውን ደሙን የሚያቀብሉን የሚቀበሉ የሚሰሩ የሚያዘጋጁ የምስጢር ባለቤቶች ናቸው ማለት ነው። እናም ወደ ኋላ ታሪክ ከመግባቴ በፊት አንዳንድ ጊዜ ጥንተ ታሪክን ማንሳት በጣም ጥሩ ስለሆነ የዕለቱን ታሪክ መጽሐፈ ስንክሳር ላይ ያለውን የማቀርብላችሁ ይሆናል። ከዛ በኋላ ደግሞ ስለ ቡሄ ስለ ብርሃኑ ምስጢር የምንችለውን እግዚአብሔር እንደወደደ እንደፈቀደ የምንነጋገር ይሆናል። በተረፈ ትንሽ እኔ ካለሁበት አካባቢ ኢንተርኔት እያስቸገረኝ ነው። በተለያየ ቦታ የምትኖሩ እህት ወንድሞቼ እንኳን አደረሳችሁ እያለሁ አሁን ወደ ዕለቱ ታሪክ እንግባ። ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘእልበረዲ ፈጠነ ነኝ። ይህ ዘአርስጣላብ የተሰኘው ዩቲዩብ ቻናል የእናንተው ዩቲዩብ ቻናል ነው። ደግሞ በዚሁ ላመሰግናችሁም ወደው 20,000 ሰብስክራይብ ገብተናል። እስኪ ከዚህ በላይ እንዲዳረስ ሸር አድርጉት። እስኪ መልካም የሆነ ትምህርት የምናገኝበት ቻናል ነው እና ብዙ የተቸገሩትንም የምንረዳበት መንፈሳዊ አገልግሎት ያለው ቻናል ነው። እግዚአብሔር ከሁላችን ጋር ይሁን። አሁን ወደ ታሪኩ እንግባ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አማስሩ ወሰኒዩ ለነሐሴ በዛቲ ዕለት በዓል አብይ ወክቡር ዘእግዚእነ ኢየሱስ ክርስቶስ ሎቱ ስብሐት እስመ በዛቲ ዕለት ነስኦሙ መድኃኒነ ለአርዳይሁ ሰለስቱ ሉ እሙንቱ ጴጥሮስ ወያዕቆብ ወዮሐንስ ዋይረጎሙ ላይለ ደብረ ታቦር ወወለጠ አርያሁ በቅድሜ ሆሙ ወአልባስ ይሁኒ ኮነ ጻዳ ከመበረድ። እሺ፣ ወደ ቋንቋችን እንመለስ። ብዙዎቻችሁ እንድትሰሙት ማለት ነው። የሚስጥር ባለቤት የሆኑ ግዕዙን በደንብ አድርገው የሚያዳምጡ እህት ወንድሞች አሉ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 13 በዚች ቀን ክብር ይግባውና ጌታ የጌታችን የኢየሱስ ክርስቶስ ታላቅና ክቡር በዓሉ ነው። በዚች ቀን መድኃኒታችን ሶስቱን ደቀ መዛሙርቶቹን ጴጥሮስን፣ ያዕቆብንና ዮሐንስን ይዞ ወደ ደብረ ታቦር ተራራ ላይ አወጣቸው። መልኩም በፊታቸው ተለወጠ፣ ልብሱም እንደ በረዶ ነጭ ሆነ። ስለ እነርሱም ጌታችን የሰው ልጅ በጌትነቱ ሲመጣ እስከሚያዩት ድረስ በዚህ ከቆሙት መካከል ሞትን የማይቀምሱ አሉ አለ። ከሰዎች ሁሉ እርሱ ለሙሴ ጌታውና ከሞት ያስነሳው እንደሆነ ለኤልያስም ፈጣሪው እንደሆነና ካሳረገበትም ያወረደው እርሱ እንደሆነ ያውቁ ዘንድ እነሆ ከጌታ ከኢየሱስ ክርስቶስ ጋር የተነጋገሩ ሙሴና ኤልያስ ወደ እርሱ መጡ። ስለዚህም ጴጥሮስ ጌታችንን እንዲህ አለው፣ አቤቱ በዚህ ትኖር ዘንድ ትወዳለህን? ሶስት ሰቀላዎችንም አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ እንሰራ ዘንድ በዚህ ቃል የደካማነትንና የትህትናን ምልክት አለበት። ደካማነት የተባለ ጴጥሮስ ጌታችንን ከሰማይ የወረደበትን ስራ ትቶ በተራራ ላይ ይኖር ዘንድና ራሱን የሚሰውርበትን ቤት ይሰራለት ዘንድ የተናገረው ነው። ትህትና ያልነውም ጴጥሮስ ለራሱና ለባልንጀሮቹ ሐዋርያት ቤት ይሰራ ዘንድ ስላሰበ ነው። ራሱንና ባልንጀሮቹን ሐዋርያትን እንደ ባሮች፣ ነቢያትን እንደ ጌቶች አድርጎ አስቧልና።
ስለ ሐዋርያትም የእውቀት ማነስ አታድንቅ፣ በዚያች ጊዜ ፍጹማን አልሆኑም ነበርና። እንዲህም በሚልበት ጊዜ ጌታችን በሰው ልጅ የተሰራ ማደሪያዋን የማይሻ መሆኑን ለጴጥሮስ ያሳየው ዘንድ እንደሆ ደመና ጋረዳቸው። ጌታችንን ጌትነቱንን የሚገልጽ በሐዋርያትም ልቦና እምነትን የሚያጸና እንዲህ የሚል ቃል ከደመና ውስጥ መጣ። ይህ የምወደው በእርሱ ደስ የሚለኝ ልጄ ይህ ነው፣ እርሱንም ስሙት። ሙሴና ኤልያስም ከእርሱ ጋር ሲነጋገሩ ተሰሙ። ስለ እርሱም መምጣት የተናገሩትን ትንቢታቸውን በቸርነቱ አረጋገጠ። ወደ ተራራ ላይ በመውጣቱም ነቢያትና ሐዋርያት ደስ አላቸው። ሁለተኛም የአብን ቃል በሰሙ ጊዜ ከእነርሱ ስውር የነበረ የወልድ ዋህድን በእምነት ሰው መሆን በዚያን ጊዜ ተረዱ። ያን ጊዜ የጌትነቱ ክብር ተለውጧልና ሐዋርያትም ፍጹም አምላክ ፍጹም ሰው የሆነውን እርሱ ሙሴን ከመቃብር ያስነሳው ኤልያስንም ያሳረገው አውርዶም ያመጣው እርሱ እንደሆነ አወቁ። ከእርሱም በቀር ማን የሙሴን መቃብር የሚያውቅ የለምና፣ ካሳረገውም ከእርሱ በቀር ማንም ማን ኤልያስ ያለበትን የሚያውቅ የለምና፣ በሰማይና በምድር ስልጣን ካለው ከሁሉ ጌታ በቀር ሙታንን አድኖ ሊያስነሳቸው ማንም አይችልም። ደብረ ታቦርም የጌታ የቤተ ክርስቲያን አምሳል ሆነች፣ ከብሉይና ከሐዲስ በውስጧ ሰብስባለችና። የአብን ቃል በሰሙ ጊዜ በግንባራቸው ፍግም ብለው በምድር ላይ ወደቁ፣ እንደ ሙታንም ሆኑ። ከዓለም አስቀድሞ ከእርሱ ጋር በሕልውና እንዳለ ለልጁ አብ ምስክርን ሆነ። ወዲያውኑ ሙሴ ወደ መቃብሩ፣ ኤልያስም ወደ ቦታው ተመለሱ። ሐዋርያትንም ባነቃቸው ጊዜ ከብቻው ጌታችን በቀር ማንንም አላገኙም። ከባህሪያችን የተዋሃደና ስጋችንን የለበሰ ፍጹም አምላክ እንደሆነ በዚህ ሐዋርያት አስተማሩ። እንግዲህ እናስተውል። ሰው ካልሆነ ቅዱስ ገብርኤል እመቤታችንን ድንግል ማርያምን በአበሰራት ጊዜ እግዚአብሔር ከአንቺ ጋር ነው እንዴት አላት? አምላክ ካልሆነስ ለመንግስቱ ፍጻሜ የለውም እንዴት አላት? ሰው ካልሆነ በቀር እንዴት አስተኙት? አምላክስ ካልሆነ መላእክት ከሰማይ ወርደው ለእግዚአብሔር በሰማያት ምስጋና በምድርም ሰላም ለሰውም ግዛኑ ሊሰጠው እያሉ እንዴት አመሰገኑ? ሰው ካልሆነ ዮሐንስ በውሃ እንዴት አጠመቀው? አምላክስ ካልሆነ አልዓዛርን ከመቃብር እንዴት ሊያስነሳው ቻለ? ይህ ተቀዳሚ ተከታይ የሌለው አንድ ልጅ አካላዊ ቃል እግዚአብሔር እርሱ ያለመለወጥ ያለመለየት አንድ አካል አንድ ባህሪ በመሆን ፍጹም አምላክ ፍጹም ሰው እንደሆነ እናምንበታለን። እርሱም ከአብ ከመንፈስ ቅዱስ ጋር ሁል ጊዜ አንድ ህላዌ ነው፣ ዛሬም ዘወትርም ለዘላለሙ አሜን። ያው እንግዲህ ቀጣይ የምልላችሁ የዕለቱ አርኬ ነው። በግዕዝ ነው የተጻፈ። መስማት የምትችሉት ወንድሞች ስሙት፣ መስማት የማትችሉ ደግሞ አዳምጡት። ጥሩ የሆነ ምስጢር ነው ያለው። ሰላም ለታቦር እንተ ተሰምየ ወተጸዋ ደብረ ጥሉለ ወደብረ ርጉአ ባርቅ ሞአ በህየ ወሃይለ ሲሳራ ተሞአ ወቦቱ አሪጎ ድህረ ኢየሱስ ተሃባ ምስጢረ ምጻቱ ከሰተ ስሩአ። ሰላም ለታቦር መለኮተ ወልድ ዲቪየሁ ዘአንበለ መለኮተ ወልድ ዲቪየሁ ዘአንበልበለ አምሳለ ደመና መንፈስ ቅዱስ ጸለለ እምሰማይ አብ ዘወሃበ ቃለ ወበእንተዝ ገጻተ ስላሴ ነአምን አካለ በአፈ ሊቃውንት መምህራን በከመ ተብሂለ። ሰላም ለእርገትከ አቀበ ደብረ ታቦር ጽምወ እምብዙሃን ነሳኢከ እለሃረይከ እደወ ኢየሱስ ዘኮንከ እምቤተ ይሁዳ ስግወ ረየተ ገጸከ አምሳለ መብረቅ ሃተወ ወከመበረድ ልብስከ ጻይደወ ጽርሃብ ኪያከ በወዳሴ ወበርስከ ጸለለ መንፈስ ቅዱስ አመገብርከ በታቦር
ጽርሐብከ በውዳሴ ወበርእስከ ጸለለ መንፈሰ ቅዳሴ አማዕረገ በታቦር እግዚኦ ምስለ ሐዋርያት ክናሴ ኤልያስ መንገለ ቆመ ወሀበ ሀለወ ሙሴ ዘመለኮትከ ወልድ ከሰትከ ስላሴ። በዚች ዕለት ቅድስት ኦፍራ በሰማዕትነት ሞተች። የሙሴም ልደቱ ነው። የብንያምም በረከታቸው ከኛ ጋራ ትኑር ለዘላለሙ አሜን። በዚች ቀን ዳግመኛ ተጋዳይ አባ ጋሊዮን አረፈ። ይህም በቀንና በሌሊት ለጸሎት የማይታክት ተጋዳይ ሆነ። ጎልማሳ ሆኖ ሳለ ከመነኮሰም ጀምሮ እስከ ሸመገለ ድረስ ከበዓቱ ቅጽር ውጭ አልወጣም። ከማህበር ጸሎት ጊዜ በቀር ከመነኮሳት ማንም አያየውም። ሰይጣናትም ተጋድሎውን ባዩ ጊዜ መነኮሳትን ተመስለው ወደ እርሱ በመንፈቀ ሌሊት ገብተው እንዲህ አሉት፣ እኛ ተሰውረን የምንኖር ገዳማውያን ነን። ከእኛ አንዱ ከሞት ስለተለየ ከእኛ ጋር ልንወስድ ወደን ወደ አንተ መጣን። ስለ እርሱም ቃላቸው እውነት መስሎት ልብስና ሲሳይ ወደማይገኝበት ወፍ ጠፍ ወደሆነ ተራራ ላይ እስካደረሱት ድረስ አብሯቸው ሄደ። ሲጠቃቀሱበትም ባየ ጊዜ ሰይጣናት መሆናቸውን አውቆ በላያቸው በመስቀል ምልክት ባማተበ ጊዜ ተበተኑ። በሚመለስም ጊዜ በወዲያም በወዲህም መንገድ አጣ። የክብር ባለቤት ወደሆነ ጌታችን ጸለየ። ከዚህ በኋላ ከአንዱ ገዳም ወደ አንዱ ገዳም የሚዘዋወሩ ከአባ ሲኖዳ ገዳም የሆኑ መነኮሳት ተገለጹለት። እነርሱም የዳዊትን መዝሙር ያነቡ ነበር። ስለ ስራው ጠየቁት። በእርሱ ላይ የደረሰውን ሁሉ በነገራቸው ጊዜ ከእርሳቸው ጋር ወሰዱት። በፀሐይም የበሰለ አሳ እየተመገበ ከእሳቸው ጋር አንዲት ዓመት ሙሉ ኖረ። ያመነኮሰው መምህሩ አባ ይስሐቅም ወሬውን ባጣ ጊዜ ፊቱን ያሳየው ዘንድ ወደ እግዚአብሔር ጸለየ። አባ ጋሊዮንም በመንፈስ ቅዱስ አውቆ ወደ እርሱ መጣ። አባ ይስሐቅም ባየው ጊዜ በእርሱ ደስ አለ። ወዴት ነበር ካለው፣ እርሱም ከመጀመሪያ እስከ መጨረሻ ነገረው። ከዚህም በኋላ የሚያርፍበት ጊዜ ደርሶ በሰላም አረፈ። መነኮሳትም በክብር ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን ለዘላለሙ አሜን። ሰላም ለጋሊዮን ዘተጋደለ ጽኑዐ እንዘ ኢይወፅ ምንተ እምቅጽረ ምኔት አፋም ጎሶ በሐሰስዎ እምዝ ሰራዊተ ሰይጣን ነሲያ እንዘ ይአትብ ለአሊሆሙ ዘዘዚአ ሆሙ መልካ ተጸብኦቶሙ በመስቀል ሞአ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አማስሩ ወረቡዕ ለዛቲ ለነሐሴ በዛቲ ዕለት ኮነ ተስካረ ዕረፍቶሙ ለአባ ስምዖን ወዮሐንስ ፍቁሩ ወበዛቲ ዕለት ገብረ እግዚእነ ኢየሱስ ክርስቶስ ሎቱ ስብሐት መንክረ በሀገረ እስክንድርያ ወበእንቲያሁ አምኑ ብዙሃን። ወበዛቲ ዕለት አይረፈ ድምጥያ ሰማዕት ገባሬ ተአምር ዘተ ወግረ በእብን። ወበዛቲ ዕለት ስማ ኮነ ቅዱስ ባስሊቆስ ወእንዘ ውእቱ ውስተ ቤተ እምወቅ አስተራይዎ እግዚእነ ኢየሱስ ክርስቶስ ሎቱ ስብሐት እዛ አቅረብኩ ማህሌት አዘክሬ አይላፈ ምለተጸምዱ ከዘልፈ ለለ ያነብ ተወቀብ ዘንዴቴ መጽሐፈ እንተረሴከ እግዚኦ ጸሪቀ መበለቱ ኩፈ እምላቡ ቡላን ዘተርፈ ነቢያት ቅዱሳን ዋዋርያት ሰባክያን ሰማይት ወጻርቃን ደናግል አዲ ወመነኮሳት የራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ሆኖ ስፃን ለዘ ጸሐፎ በክርታስ ወለዘ ጸሐፎ ዘይደርስ ለዘ አንበቦ ወለዘ ተርጉሞ በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተ እሙ ማርያም አራቂ ተኩሉ እምባይ ስቡረ ይማረን ኢየሱስ ክርስቶስ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስለዚህ ሰዓት ያደረሰን ክብርና ምስጋና ይድረሰው። የቅዱሳን የጻድቃን የሰማዕታት ሁሉ ቃል ኪዳናቸው እጽፍ ድርብ ይሁንልና በድጋሚ እንኳን ደህና ቆያችሁ እህት ወንድሞቼ። እና የዛሬው ታሪክ በመጽሐፈ ስንክሳር ላይ ያለው ይህንን ይመስላል።
ከደብረ ታቦር ታሪክ በኋላ ያለውን የዕለቱን የጨመርኩላችሁ የዕለት ስንክሳር ስለማይቋረጥ ነው ማለት ነው። እንግዲህ አባቶቻችን ያው እኛ አልሞላልን እያለ ዛሬ በስደትም ስለምንኖር በተለያየ ሀገርም ስለምንኖር ነው እንጂ ክርስቲያን የሆነ በእውነት በሃይማኖቱ የጸና በአካባቢው ቤተክርስቲያን ያለለት የተሟላለት ክርስቲያን ከሆነ በየቀኑ ሶስት ነገርን ሳያደርግ መዋል የለበትም ይላሉ አበው ሲያስተምሩም። ይህም ማለት ምንድን ነው? የዮርዳኖስ ወንዝን ሳትጠመቅ እንዳትውል አደራህን፣ ኢየሩሳሌምን ሳትሳለም ኢየሩሳሌም ሳትሳለም እንዳትውል አደራህን፣ የእናት አባትህን መርዶም ሳትሳለም እንዳትውል ይላሉ። ይህም ማለት ሶስቱም ምንድን ነው? ኢየሩሳሌም የተባለች ቅድስት ቤተክርስቲያን ናት። የዮርዳኖስ ወንዝ የተባለ ደግሞ ክርስቲያን የሆነ ጠዋት ተነስቶ እጁን ሳይታጠብ ፊቱን ሳይታጠብ መነሳት መዋል መቻል የለበትም ማለት ነው። የእናት አባትህን መርዶ ሳትረዳ አትዋል ማለት ደግሞ ቤተክርስቲያን ሄደ ኪዳን ከተደረሰ በኋላ መጽሐፈ ስንክሳርን ሳትሰማ አትዋል ማለት ነው። ይህም መጽሐፈ ስንክሳር የእናቶቻችን የአባቶቻችንን የቅዱሳንን የጻድቃንን የሰማዕታትን የጌታችንና የአምላካችንን የመድኃኒታችን የኢየሱስ ክርስቶስን የእናታችንን የእመብርሃንን የእግዝእትነ ማርያምን ታሪክ የያዘ የቅዱሳንን ታሪክ የያዘ ሰነድ ስለሆነ በየቀኑ ብንሰማው የምንሰማቸው ቅዱሳን ገድላቸው፣ ቃል ኪዳናቸው እኛን ከሰማይ መዓት ከምድር መቅሰፍት ስለሚጠብቀን ማለት ነው። ስለዚህ ያው በምንችለው እግዚአብሔር ሲያሳካልን እንሰማዋለን። አይደለም በሰብ ዓለም የምትኖሩት ብዙውን ተማሪ ቤት እያለንም አሁንም ባለንበት ስንክሳርም የማይነበብበት ጊዜ አለ። ቤተክርስቲያን ውስጥ ሆኖ አይደለም ክርስቲያኑ ሊሰማ ማለት ነው። ማለት ምንድን ነው? ብዙ ጉድለት አለ። እግዚአብሔር ሰላሙን ጊዜ ሲያመጣልን የተስተካከለው ጊዜ ሲመጣ ነው ይህንን ጊዜ ይህንን ስርዓት የምንኖርበት በረከት የምናገኝበት ትንሽ ሰርተን ብዙ የምናተርፍበት ጊዜ የሚመጣው ማለት ነው። ከዛ ውጭ ዛሬ ስንሰራም ከሰው ጋር ስንግባባም ምንም ስንልም ምቀኛችን ከቤትም ከውጭም ብዙ ስለሆነ በጣም እግዚአብሔር ብቻ በቸርነቱ ይጠብቀን። ግን የምንሰራው ስራ እንዲባረክልን፣ የምንበለው የምንጠጣው ሁሉ በሰውነታችን እንዲስማማን፣ አስራት በኩራት እያወጣን መልካሙን እያደረግን ለተራበ እያበላን ለተጠማ እያጠጣን ከተረፈን ለተቸገረ እየረዳን ስናደርግ ምንበለው የምንጠጣው በሰውነታችን ይስማማናል፣ ጤና ይሆነናል። እግዚአብሔር ደግሞ ከሰማይ መዓት ከምድር መቅሰፍት ይሰውረናል ማለት ነው። እና በሀገራችን በኢትዮጵያ በደብረ ታቦር በዓል ጊዜ ያው ደመራ ይደመራል። ብርሃኑን ለማሳየት ነው ከዛ ደግሞ ሌላ ምን ይደረጋል? እረኞች ጅራፍ ያዘጋጃሉ። ሆያ ሆዬ እያሉ በየቤቱ ያው እንደ ከተማው ባህል ይዞራል። ሆያ ሆዬ የሚባለው ታሪክ ተምታቷል። አሁን እኔ ያደግኩበት አካባቢ ላይ ያለው የሆያ ሆዬ ሳይሆን ምን የሚባል አለ? ሲራራ የሚባል ባህሪ አለ ማለት ባህል አለ፣ የልጆች የወጣቶች። ያው እስካሁን ይህንን ዜና የዘገበ አንዳንድ ጋዜጠኛ የሰማ ካለ አሁን የምነግረውን የሰማ ካለ ይህን ቦታ አጣርቶ ሂዶ በትክክል ቢዘግበው ጥሩ ነው። ያው እነ ኢቢኤስ የኔታ ዱላ ናፈቀኝ፣ የኔታ ምናቸው ናፈቀኝ፣ እያስተማሩኝ እንቅልፍ ያዛቸው ምናምን የሚባል የሆያ ሆዬ መዝሙር ተለቀቀ ተብሎ አይቼ በጣም ነው ያዘንኩት፣ በጣም ነው የከፋኝ። የመምህር ዱላ ናፈቀኝ ብለህ አሁን በዚህ ዘመን መብት ነው እያለ እናቱን አባቱን ሲገፈትር ለሚውለው ልጅ ማንን ለማሰደብ? አንድ ነገር ልንገራችሁ፣ የእውነት ፐርሰናሊ የግሌን ማለት ነው። እኔ አባቴ አጥፍቼ ምሰሶ ላይ አስሮ ገርፎኛል። ይሄ ማለት ግን ነገን የልጆች በወልድ እግዚአብሔር የራሱ ህይወት ሰጠኝ በዛ መንገድ በምኖርበት ጊዜ ልጆች በወልድ አስሬ ገርፋቸዋለሁ ማለት አይደለም። እመክራቸዋለሁ፣ እምቢ ካሉ ግን የምር ቆነጥጣቸዋለሁ። ያው የኔ ሚስትም ወደፊት የምትመጣው በደንብ የሚቀጡ ልጆች፣ ያም ሲሆን ግን ከሚቀጣው በላይ እግዚአብሔር የተባረከውን ፍጥረት ይስጠን ይስጣችሁ። እውነቴን ነው። ወደዛ ዓለም የሚኖር ከሆነ እግዚአብሔር ፈቃዱ ካለ የተባረከ ነገር ከእግዚአብሔር ይሁን ነው። ልጅን መጽሐፍ ቅዱስ ይላል፣ ልጅን ሲያጠፋ ቅጠው ግረፈው። እና አሁን ይሄ ማለት መምህርን ይደባደባሉ፣ የኔታ ዱለኛ ናቸው። ያ ማለት የቄስ ሽማግሌ የተባሉት ተማሪን የሚቀጠቅጡ ናቸው ነው፣ ሌላ አይደለም። ስንት የሚናፍቅ ቡራኬ የሚሰጠው ነገር አለ አይደል? ጉርሻ የሚሰጥ አለ አይደል? የጠፋውን ተማር አትማር ተብሎ የሚጠይቅ ስንት መልካም የሚዘፈለት ነገር አለ። ይህን የኔታ እንቅልፍ ያዛቸው። እውነት የኔታ እንቅልፍ ይዟቸው ነው? እንደኛንም እኮ መምህር አስተምሮ እናልኩ። እኔ መምህር አይደለውም ሳይገባኝ እግዚአብሔር እኮ ያሳየኝ ውድማ አለ፣ ያሳየኝ ጉባኤ አለ።
እና እነዛም በነበሩበት ጊዜ ላይ እኮ መምህራን እውነት እንቅልፍ ይዛቸዋል? አይይዛቸውም፣ እንዳትሞኝ። ይህን ሁሉ እየተባለ ይህንን ግጥም ራሱና ዜማ አዘጋጅተው ቪዲዮ እንዲቀረጽ የፈቀደላቸው ሰው ራሱ እንደውም ከትናንት በፊት በሰራሁት ቪዲዮ ላይ በጣም ቤተክርስቲያን ለማሰደብ፣ ክርስቲያኖችን ለማጥልሸት፣ ለማዋረድ እና ወደታች ለማውረድ ታስቦ የሚሰራ ነገር አለ ብሎ ኮሜንት ያደረገ ሰው አለ። በእውነት እግዚአብሔር ያክብርልኝ። ልክ ነው። ይህ ማለት ቪዲዮም እንዲዘጋጅ በትክክል የሚችሉትንማ እኮ ችሎታ ነው ያላቸው። እስከዛሬ እንደምላቸውን ከተማው ላይ የሚቀጠሩት ጉቦ እየከፈሉ ሚሊዮን ገንዘብ እየከፈሉ በመቶ ሺህ የሚቆጠር እየከፈሉ እነዚህ ነጋዴዎች ናቸው። የተማሩት ሰው እውቀት ብቻ ነው ያላቸው። በእውነትም መዘመር የሚችሉትና ባህሉን ወጉን ሳያጓድሉ የሚያቀርቡትን ያሳድዷቸዋል። ለነሱ ደግሞ ለማጥልሸት፣ ለማሰደብ፣ ለማዋረድ የሚመቸውን ደግሞ በደንብ አድርገው ራሳቸው ስፖንሰር በመሆን ያቀርቡታል። ይሄ ግን እንደዚህ እንደሆነ አይቀጥልም። ሚዲያውም ይጠፋል፣ የሚዲያ ሰዎቹም ይቀየራሉ። ይህንን አይደለም ይሄ ህግ በህግ ይለወጣል። ኢትዮጵያ የማትነሳ ይመስለዋል የሰው ልጅ። ኢትዮጵያ እኮ ሙሴን ስርዓት አስተምራ እኮ ለክብር ያበቃች እስራኤላውያን ነፃ እንዲወጡ ያደረገች ሀገር ናት። ይህንን አሁን ማንም አይክድም። ግን የኛውን ሲባል ስላላየው ማየትም ስለማይፈልግ ነው። እርግጥ ይሳለቃሉ፣ የማይረባ ነገር ምናምን ነው የሚመስላቸው። አይደለም አይደለም። ሰላም የሆነ ጊዜ ህጉ በህግ ይለወጣል፣ ክፉዎች ይነቀላሉ። የሚገባቸው ለእኛ የሚያስፈልጉት ለእኛ የሚጠቅሙን ለእኛም የሚገባንን ነገር እግዚአብሔር የሚሰጥበት ጊዜ አለ። እስከዛ ድረስ ግን በትዕግስት መጠበቅ መቻል አለብን ማለት ነው። መምህር ገስጽ ወመሃርጎ እኮ ይላል መጽሐፍ። ገስጻቸው፣ አስተምራቸው። ልጅህን ገና በለጋነቱ ቅጣው ይላል መጽሐፍ። ሰምታችሁኛል? ልጅህን ገና በለጋነቱ ቅጣው፣ ካደገ በኋላ ግን ይሰበራል። ማለት ወይ ጥርስህን ያረግፍሃል ወይ ይገልሃል። ጥርስህን ቢያረግፍ አይንም ቢያጠፋው ልጅ ጎርምሶ ይረግምሃል። ለጋ ሳለ ግን ብትቀጠው ሲያድግ ስርዓት ይዞ ተሰርቶም ስላደገ ስለተቀጣ ለስርዓት ለክብር የበቃ የሚያስከብርህ የሚያከብርህ ይሆናል ማለት ነው። አንድም ይህንን ያለው ለማን ነው ብትሉ በሰባ ዓለም ለሚኖሩት ከቤተ ክርስቲያን አስተምሮ ከምን ውጭ ሆነው ግን ክርስቲያኑ ነው ይህንን ያክል መንፈሳዊ አገልግሎትና መምህር የራቀ ቦታ በሚኖርበት ነው። ከዛ ውጭ ግን እኛ አሁን ላይ መጽሐፍ በእጃችን ነው ያለ። ይሄ ዘመናዊነቱ እንዳለው ነው። ለልጆቻችሁ ዘመናዊነትን አታስተምሯቸው እያልኩ አይደለም። ማንኛውንም ስልጣኔ ማንኛውንም ነገር እንዲያውቁት ብታደርጉ ጥሩ ነው። ግን የምታሳውቋቸው እንዲጠፉበት ሳይሆን እንዳያጠፋቸው በሚገጥማቸው እድሜያቸው በሚደርስበት ጊዜ አዲያ ሲሰጥም እኮ እድሜ ታውቃላችሁ እኮ እናንተ ሐኪም ቤት እንኳን ስተሩ የሚሰጠው መድኃኒት ልክ የነን ነው ለህፃን ልጅ፣ ለአዋቂ፣ ለሽማግሌ ተብሎ ነው አይደል የሚዘጋጅ። ስለዚህ እናንተም ስታስተምሩ ለልጆች የሚመጥነውን ነገር የሚገባቸውን ነገር የማይጎዳቸውን የሚጠቅማቸውን ነገር በደንብ አድርጋችሁ ስታስተምሯቸውና ስታስረዷቸው ነገ ለእናንተ በትክክል የሚጠቅሟችሁ የሚረዷችሁ ልጆች ይሆናሉ። ከዛም አልፎ ደግሞ እናንተ የሚጠቅሙ የሚረዱ የሚረዱ ልጆችን እግዚአብሔር ሰጧችሁ፣ እናንተም የሚገባውን ነገር ሰጣችኋቸው፣ ስታዩቸው በፍሬያቸው ትረካላችሁ፣ ሰላም ታገኛላችሁ፣ እረፍት ይሰማችኋል፣ እግዚአብሔርን ታመሰግኑታላችሁ ማለት ነው። ከዛ ውጭ ግን ያው ተደራሽ የሚሆኑት ታዋቂዎች ብዙ ዩቱበሮች አሉ፣ ብዙ ሚዲያ አላቃለሁ። ግን ብዙውን ጊዜ ዲቴል እየተሰራ አይደለም። ቅድም እንደነገርኳቸው አሁን ያደግኩበት አካባቢ ልክ እንዳሸንድዬ አይነት ያለ ሲራራ የልጆች ጨዋታ ነው። ይህ ማለት እረኞች በትንሹ ከዘጠኝ ዓመት ከአስር ዓመት ጀምሮ እስከ 20 ዓመት እስከ 22 ዓመት ያሉ ጎልማሶች ሚስት ያላገቡ ማለት ነው። ከመቼ? ከመስከረም አንድ እስከ መስቀል ድረስ በየቤቱ የዞሩ ማታ ሆይ ሆይ ሲራራ ይላሉ። ያ ማለት አንድ ሂስትሪ ላስታውሳችሁ እስኪ። መቼም ሂስትሪ ተምረ ቁንጽልጠት ያለ ሂስትሪ ቢሆንም ሁላችን አልፈነዋል አይደለ? የምን ነጋዴ ተምረናል? ሲራራ ነጋዴ። ስለዚህ በመጽሐፍ ቅዱስ ደግሞ ምናለ የመስቀል ታሪክ ነጋዴዎቹ መጡ። ነጋዴው ምን ብሎ በመቼ መጥቶ ነው የጣላት? በመስከረም እኮ ነው የተጣለችው። እሌኒ ንግስት እኮ ወደ ባህር የተጣለችው በመስከረም እኮ ነው። ስለዚህ ነጋዴዎቹ 7 ዓመትም 3 ዓመትም 4 ዓመትም ሲሰሩ ከርመው ወደ ኢትዮጵያ የሚገቡት ከመቼ ነው? ከቅዱስ ዮሐንስ ወደ ሀገራቸው ማለት ነው። ባህሩን ለቀው ወደ ብስ የሚደርሱት ከቅዱስ ዮሐንስ እስከ መስቀል ስለሆነ ሆይ ሆይ ሲራራ እያሉ ይናገራሉ ማለት ነው። በዚህ ጊዜ ምንድነው የሲራ ነጋዴ ሊመጣ ነው፣ ወርቅ ይዞ፣ ዝባድ ይዞ፣ ሽቱ ይዞ ወደ ሌላ ሀገር ሄደውን
ሌላኛ የሚያምር ነገር የሚያስፈልገውን ነገር ትርፉን፣ ወርቁን፣ ንግዱን ይዞ ገንዘቡን ይዞ ወደ ቤት እየመጣ ነው እና እያሉ ምስራች እያበሰሩ ማለት ነው። እነዚህ ሆይ ሆይ ሲራራ የሚሉት ወጣቶች ይሄ የእኔ ብቻ ያለኩበት አካባቢ ነው እስካሁን ያየሁት። እስካሁን በሚዲያም አላየሁት፣ በጽሁፍም ደረጃ ተጽፎ አላየሁትም። እግዚአብሔር ከፈቀደ እንግዲህ ወደፊት መድኃኒዓለም የራሱ ስራ ይኖረዋል ብዬ አስባለሁ። ሌላኛው ሴቶች አሁን አሸንዴ የሚሉት እመቤታችንን የሚወዱ ደናግል ሴቶች ብቻ ናቸው በመሰረቱ። አሁን ዝም ብሎ ያው በከተማው የምናየው ለአሸንድዬ ተብሎ ያው የሰሜኑ ህዝብ ወደ ትግራይ ክልል ያለው አማራ ክልልም ጎንደር፣ በቃ ጎንደር፣ ምስራቃዊ ጎንደር በሙሉ ማዕከላዊ ምስራቅ ጎንደር ወሎን ይዞ ይህንን ባህል ያውቀዋል ማለት ነው። ከዛ ምን ያደርጋል መሰላችሁ? ይህንን በሚያደርግበት ጊዜ ደነጋግል ሴቶች ናቸው የሚሆኑት። ይሄ ማለት ያላገቡ አይደለም ማግባት፣ በቃ በዛ ከተባለ የታጩ ሴቶች ናቸው እና ወንድ የማያውቁ ናቸው። በዛ በገጠሩ አሁን ወንድ የምታውቅ ሴት ምናምን ከሆነች አሸንድዬ አትልም። መታወቋ ከታወቀ እሷም አትልም፣ ሰው ልጆችም እንድትቀላቀል አይፈቅዱላትም። ያው እንግዲህ በከተማው ለቪዲዮ ለምን ለምን እየተባለ ግን የሚሰራው ልክ አይደለም። ባህል ነው ካልክ ባህልን በትክክሉ ጠብቅ። አንቺም ለባህሉ የማይገባሽ ከሆነ በሚገባሽ ጊዜ ሴቲቱ ማለት ነው እንዴ ልጅ እያለሽ ተጠቅመሽዋል፣ በቃሽ። ከዛ በኋላ ልጅ ሴት ልጅ ካለችሽ እሷ ያንን ባል እንድትኖሩ ማድረግ ነው እና ለእመቤታችን ነው የሚዘምሩት። ከዛ ያው ልጆች ጅራፍ ያኖጋሉ። ጅራፍ የሚያኖጉበት ክረምት ስለሆነ ነጎድጓዱን ለመናገር ነው። ነጎድጓድ ዜና ነው። ነጎድጓድ በበዛ ቁጥር ደግሞ መሬት ይጸናል ይባላል። አሁን ዛሬ ደብረታቦር ከዋለ መሬት ይረጋል፣ ደብረታቦር ከዋለ መሬት ጽኑ ነው። አሁን እንግዲህ በጎፋም በተለያየ ቦታም የመሬት መንሸራተት አለ። ሰዎች እየሞቱ ናዳ እየተናደ ይገላቸዋል። ካሁን ከደብረ ታቦር በኋላ ግን መሬት መናድ የለም። ጎርፉም ያን ያክል ሰው አይወስድ። ካሁን በኋላ ጸንቷል፣ ጽኑ ሆኗል። ዛሬ በዛሬው ዕለት ማለት ነው ምን ሆኗል? ነሐሴ 13 ምስጢር በተገለጸበት ሕያዋን ከሙታን ጋራ ተግባብተው ጉባኤ ሰርተው ጌታችን ባለበት በዛ ባዩበት ጊዜ ላይ ምን ሆኗል? በሕያዋን ያለም ዓለም እንዲጸና በሙታንም ዓለም ያለች መሬት እንድትጸና ጴጥሮስ ያዕቆብና ዮሐንስም ደግሞ እንዲረጋጉ እግዚአብሔር አድርጓቸዋል እና የምስጢር ቀን ነው ዛሬ። ርዕወተ ሰማይም ነው ሰማይ የሚከፈትበት ጸሎት የሚያደርግበት። እንደዚህ ባለ ቀን ቢሳሉ ጸሎት ቢያደርጉ እግዚአብሔር ይሰማል። መልካም ነገር ቢያደርጉ እግዚአብሔር ልመናን ይሰማል፣ ምኞትን ያሳካል እና መልካሙን ነገር አድርጉበት። ይሄ ልጆች ጅራፍ ያጩሃሉ፣ ወደ ተራራው ይወጣሉ። ባደግንበት አካባቢ የቅዱስ ጊዮርጊስ አጽም ጋር በማያያዝ ታሪክ የሚተርኩ ሊቃውንትም አሉ። እንደገና ደግሞ በዚህ ጊዜ እነሱ ወደ ላይ ወደ ተራራው ከፍ ወዳለ ቦታ ስለሄዱ ልጆችም ጉም ጭፍና ስለሆነ ጥቅጥቅ ያለ ጉም ስለሆነ ከቦታ ቦታ ከሀገር ሀገር ስለማይተያይ ጅራፍ ያጮሃሉ። ጅራፍ ሲያጮሁ ልጆች ጅራፍ ስናጮህ በደንብ ጅራፍ ስናጮህ ጉሙ ይሸሻል ይባላል። እንደገና ደግሞ ዋናው ዓላማ ግን ከዚህ ቦታ ያለው ወደዛኛ ቦታ ያለው በጅራፉ ድምፅ እንዲሰማ ነው። ያ ደግሞ ማለት ይህን ጅራፍ ብዙ ጊዜ የሚያውቁት ተራራ ኮረብታ ላይ ያሉት ናቸው። ከአንደኛው ቦታ ሆኖ አንደኛውን ጅራፍ በሚያጮህበት ጊዜ የገደል ማሚቶ ይባላል፣ ቀበሌም ይሉታል። የዛ ነጸብራቅ ከዚህኛው ከዛኛው ሲል በጣም ድምፁ እንዲሰማ ያደርጋል። ጅራፍ ማጮህ ማንጓት የሚችሉ ክንዶችም አሉ። እውነቴን ነው። ቀስት መወርወር፣ መወንጨፍ፣ ማለም የሚችሉ እጆች እንዳሉ ሁሉ እንዲሁ ጅራፍ ሲያጮሁ እንደ ነጎድጓድ፣ እንደ መብረቅ፣ እንደ ጓንዴ፣ እንደ አልቢን መሳሪያ ድምፁ የሚያነጋንቅ ነጸብራቅ ሸዋ ያለ ድምፅ የሚያስመጣ አይነት ያላቸው እጆች አሉና መዛረኞች ይግባባሉ። ሰራዊት ናቸው። እረኞቹ መላእክት፣ እንደ መላእክት የሚታዩ ናቸው ማለት ነው። መላእክት ደግሞ ነጎድጓዱንና መብረቁን የሚያዙት ናቸው። እነዚህ እረኞችም ደግሞ የዋሆች ስለሆኑ ብስራት አብሳሪዎች ናቸው። እረኞቹ መቼ ነበሩ? ልጆቹ አሁን ይሄ ከተመኘው የሚለውን አይደለም። ክርስቶስ ሲወለድ ማን ነው ቀድሞ የተገኘ እረኛ? በዚህም ጊዜ በቤው ሰዓትም ዙሪያውን የረበሩ ነበሩ፣ ያንን ነጎድጓድ ያንን ብርሃን ያዩት ማለት ነው። ስለዚህ ያዩት እረኞቹ እነዛ ስለሆኑ ያንን ምስጢር የተገለጸላቸው እረኞች ባህላቸው አድርገው ይጫወቱታል ማለት ነው። እናም ለዛሬ ስለ ደብረ ታቦር ያዘጋጀውላችሁ ታሪክና ቪዲዮ ይህንን ይመስል ነበረ።
ስላበዛሁባችሁ በጣም ይቅርታ። የተሳሳትኩት ነገር ካለ ማረሙኝ። በተረፈ በሰፊው በሌላ ጊዜ እንገናኛለን። እግዚአብሔር ያክብርልኝ። ይህ አስተማሪ የሆነ ቪዲዮ ለሁሉም እንዲዳረስ ሸር ታደርጉልኝ ዘንድ በትህትና ጠይቃችኋለሁ። በተረፈ የበረከት ስራ መሳተፍ የምትፈልጉ መልካም ማድረግ የሚቻላችሁት ወንድሞች እንደተለመደው ባለው አካውንት መሳተፍ ትችላላችሁ። እናንተ ትንሽ ብላችሁ የምታስቡት በጣም ብዙ የተቸገሩ ሰዎች ይረዳልና መልካም የሆነውን ነገር አድርጉላለሁ። ለእናንተም መልካም ነው። በተለይ ለተቸገሩት ደግሞ በነፍስ በስጋ ነው የደረሳችሁላችሁ ማለት ነው። ለእናንተ የነፍስ ስራ እየሰራችሁ ነው፣ የስጋ ገንዘብ አውጥታችሁ፣ እነሱ ደግሞ ተመስገን ይላሉ። እናንተ ችግሯቸው ስትረዳቸው ተመስገን ብለው እግዚአብሔርን ያመሰግናሉ። እንደገና ደግሞ ከሚያሰቃይ አይደለም ለሰው ልጅ ለማንም ከማይመከረው ከረሃብ፣ ከብርድ፣ ከሰቆቀ ይድናሉ ማለት ነው። እግዚአብሔር ከሁላችን ጋር ይሁን። ሀገራችን የኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋህዶውን ይጠብቅልን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ይህ ዘአርዕስተ ዓለም ነው፣ የእናንተው አገልጋይ፣ የእናንተው ዩቲዩብ ቻናል።